ኦሊቭ ኦይል ችግር የለም መሙላትም ትችላላችሁ። ኮኮናት ኦይሉን ግን ቢያንስ ለሳምንት አውጡ፣ ወይንም ደግሞ ለወርም ማውጣት ትችላላችሁ። ግን የምታስቀምጡበት ቦታ ወሳኝ መሆን አለበት። ማለትም ቀዝቃዛ የሆነ ቦታ መሆን አለበት። እንደዚህ በዚህ እቃ ታዘጋጁና ትቀንሳላችሁ። ከዛ ከቀነሳችሁ በኋላ ምንድነው የምታረጉት? እንዳልካችሁ ቀዝቃዛ ቦታ አስቀምጡት። ይሄን ትልቁን ጃር ወዲያውኑ እንደከፈታችሁ ፍሪጅ ውስጥ ነው የሚገባ። ፍሪጅ ውስጥ ማስገባት አለባችሁ። ማለት ቀዝቃዛ ቦታ ወይንም ማስቀመጥ አለባችሁ፣ በጣም ቀዝቃዛ። አዘርዋይስ ውጪ የምታስቀምጥ ከሆነ ያውን ይበላሻል ማለት ነው። እሱን ነው ብዙ ሰው አንደርስታንድ ያላረገው። ወዲያውኑ እንደከፈታችሁ ፍሪጅ ውስጥ አርጉት። ውጪ የምታስቀምጡት ከሆነ ለዛ ነው ሰው ማይወደው ሸታል ምናምን የምትሉት ማለት ነው። ለዛ ነው የሚሸተው። ፍሪጅ ውስጥ አስቀምጡት። ከዛ በኋላ ሽታው ራሱ እየቀነሰ ይሄዳል። ማለት ዋንስ ከተከፈተ ሽታው እየቀነሰ ይሄዳል። ፕላስ ከኦሊቭ ኦይል ጋር መደባለቅ ሲጀምር ሽታው ይቀንሳል። ብዙ ሽታው አይገንም እና ለዛም ነው እኔ የምቀባው ማለት ነው። እቀባዋለሁ ሁሌ ሻወር ከወሰድኩኝ በኋላ እና ምንም አይሸትም። ከዛ በፊት ግን እኔም ሳላቅ እንደናንተ ውጪ ነበር ማስቀምጠው ማለት ነው ኮኮናት ኦይሉ እና ይሸታል። ሁሌ ስቀባ ይሸታል። ከዛ እንዴ ለምንድን ነው የሚሸተው? ቆይ እስቲ ፍሪጅ ውስጥ ላስቀምጠው ብዬ ማስቀመጥ ሲጀምር በቃ ሽታው አቆመ ነው የምላችሁ። ምክንያቱም ውጪ ስታስቀምጡ ሽታው በጣም ገነው በቃ በጣም ነው ያንገሸግሻል። ላይክ እንዴት ልበላችሁ፣ ለአፍንጫ የሚከብድ ሽታ ነው ያለው። እንትን ይላል ዋንስ ሲከፈት በቃ የሆነ እየተበላሸ ይሄዳል መሰለኝ። በጣም እንትን ይላል። ውጪ መቀመጥ የለበትም ጭራሽ። ሞቃት አካባቢ ኔቨር ይሄ ማለት ነው። ኦሊቭ ኦይል ኤኒ ታይም ምንም ችግር የለም። ይሄ ውጪ ነው የሚቀመጠው ሁሌም ችግር የለበትም። ቀዝቃዛ አካባቢ መቀመጥ አለበት። እና ይሄን ይመስላል ቪዲዮዬ። እንደነገርኳችሁ ከወደዳችሁ ከስር ኮመንት ጻፉልኝ። አንዴ እና የመጨረሻ የረሳሁት ምንድነው፣ ለፀጉርም በጣም ጥሩ ነው ኦሊቭ ኦይል እና ኮኮናት ኦይል ማለት ነው። ዳሜጅ ለሆነ ሄር እና ለሚነቃቀል ሄር ፀጉር በጣም ቆንጆ ነው። ምንድነው የምታረጉት? ኮኮናት ኦይል እና ኦሊቭ ኦይሉን ሚክስ ታረጉና ታሞቁታላችሁ ማለት ትንሽ ለብ ታረጉና ወዲያውኑ ፀጉራችሁን ትቀባላችሁ። ከዛ ከ50 ደቂቃ እስከ 1 ሰዓት ታቆዩታላችሁ ማለት ነው። ፀጉራችሁ ላይ ከቨር ታረጉትና ሻወር ካፕ ታረጉና ከ50 እስከ 1 ሰዓት ማለት ነው። ከ50 ደቂቃ እስከ 1 ሰዓት ታቆዩታላችሁ። ከዛ ወዲያውኑ በሻምፑ በደንብ አድርጋችሁ ትታጠቡትና ትተውታላችሁ ማለት ነው። እና እሱን አትሊስት በሳምንት 2 እንደዛ እያደረጋችሁ የደጋገማችሁ መታጠብ። ከዛ ፀጉራችሁ እየጠነከረ ይመጣል ማለት ነው። የሚነቃቀለው እየቀነሰ ይመጣል። ፕላስ ሻይኒ እየሆነ ይሄዳል ማለት ነው። እንደዛ በማድረግም ራሳችንን የፀጉራችንን ጤና መጠበቅ እንችላለን። የሰውነታችን ጤና መጠበቅ እንችላለን። ካለምንም ኬሚካል ካለምንም የተደባለቀበት ኬሚካል ሎሽን ከመቀባት ይሄ በጣም ጥሩ ነው። እንዳልኳችሁ ከትንሽ እስከ ትልቅ መቀባት ይችላል። ከዜሮ እስከ ምንም ኤጅ መቀባት ይችላል። እኔ ስላየሁት ነው፣ ተቀብቼዋለሁ። ይሄ እውነተኛ ሪዛልት ነው የምነግራችሁ። ተጠቀሙበት። ምንም በቃ ራሽ የሚባል ሰውነታችሁ ላይ አታገኙም። ተጠቀሙበት ነው የምላችሁ። ተጠቀሙበት። እና ይሄን ይመስላል ቪዲዮዬ። ከወደዳችሁት ላይክ አርጉ እና ሼር አርጉ። ከስርም ጻፉልኝ ውጤቱን እንዴት እንዳገኛችሁት። ጥያቄ ካላችሁም ከስር ጻፉልኝ፣ እመልስላችኋለሁ ያልገባችሁ ነገር ካለ። ዛሬ የኮኮናት ኦይል እና የኦሊቭ ኦይል ቪዲዮዬ ይሄን ይመስላል። በሰላም ቆዩም። ቻው